አንድን ዌብሳይት አይተውት ወደውት ዳውንሎድ አድርገው እንደ ቴምፕሌት ከስተማይዝ አድርገው መጠቀም ፈልገው ያውቃሉ? ይህንንስ ለማድረግ ተቸግረዋል? እንግዲያውስ ቀለል ያለ መፍትሄ ይዤልዎት ቀርቤያለሁ። በዚህ ቪዲዮ ላይ የማሳያችሁ ይህንን ከፊት ለፊታችን የምንመለከተውን ቴምፕሌት ከብሎክ ሮክ ዲጂታል ዌብሳይት ላይ እንዴት ዳውንሎድ አድርገን በሎካል ኮምፒውተራችን ላይ ይዘን ፋይሉን መጠቀም እንደምንችል አብረን እናያለን። ቃላብ ግርማ ነኝ። አብራችሁን ቆዩ። ያየነውን ወይም የወደድነውን ዌብሳይት ሙሉ ለሙሉ በሎካል ኮምፒውተራችን ላይ ዳውንሎድ ለማድረግ የምንጠቀምበት ቱል ዛሬ የማሳያችሁ ደብሊውጌት ይባላል። ይህ ደብሊውጌት የሚባል ቱል ወይንም ኮማንድ በሊኒክስ ኦፕሬቲንግ ሲስተም ላይ ለምሳሌ እንደ ዴቢያን ያሉ ወይም ሴንቶስ፣ ፌዶራ የምንላቸው ላይ ኢንስቶል አድርገን የምንጠቀምበት ቱል ነው። ከዚህ በፊት ኡቡንቱ ኦፕሬቲንግ ሲስተምን ዊንዶውስ ተጠቃሚ ከሆነን ኡቡንቱ ኦፕሬቲንግ ሲስተምን በዊንዶውስ ላይ እንዴት ኢንስቶል ማድረግ እንደምንችል ቀደም ሲል በሰራሁት ቪዲዮ ላይ ለማሳየት ሞክሬያለሁ። ያንን ኡቡንቱ ኦፕሬቲንግ ሲስተም በመጠቀም አሁን በዊንዶውስ ኮምፒውተር ላይ ይሄንን ዌብሳይት እንዴት ዳውንሎድ እንደማድረግ አሳያችኋለሁ። በመጀመሪያ ደብሊውጌት በኮምፒውተራችን ላይ ካልተጫነ ደብሊውጌት ብለን እንጽፍና ቼክ እናደርጋለን። ደብሊውጌት ከተጫነ ሄልፑ ይመጣልናል። ደብሊውጌት ካልተጫነ ደግሞ ኤፕቲ ኢንስቶል ደብሊውጌት የኡቡንቱ ወይም ዴቢያን ተጠቃሚ ከሆነን ይሄንን ኮማንድ በመጠቀም ሎካል ኮምፒውተራችን ኡቡንቱ ላይ ኢንስቶል ማድረግ እንችላለን ማለት ነው። ደብሊውጌትን ደብሊውጌት ኮማንድን ከጫንን በኋላ የት ነው ዳውንሎድ የሚያደርግልን? ዳውንሎድ የሚያደርግልንን ቦታ እንመርጣለን። እኔ በዊንዶውስ ላይ ሲ ዋምፕ 64 ላይ www ዳይሬክተሪ ላይ እዚህ ውስጥ ዳውንሎድ እንዲያደርግልኝ ይፈልጋለሁ። ይሄንን ስፈልግ ኡቡንቱ ላይ ናቪጌት አደርጋለሁ። ሲዲ ማውንት ሲ ዋምፕ www በዚህ ላይ ኤልኤስ ባደርግ በwww ውስጥ ያሉ ፎልደሮችን ያሳየኛል ማለት ነው። ስለዚህ አሁን wget ኮማንድን ኤክሲኪዩት የማደርግበት ጊዜ ነው። wget ከዛ ዌብሳይቱ ላይ ሪከርስ እያደረገ ከፎልደር ናቪጌት እያደረገ ቱ ዘ ቻይልድ ፋይል ድረስ ሄዶ ሪትሪቭ አድርጎ ዳውንሎድ እንዲያደርግልኝ ይፈልጋለሁ። ሪከርሲቭ እለዋለሁ። ኖ ክሎቨር ማለት በመሃል ላይ ኔትወርክ ቢቋረጥ ፖዝ ያደርጋል ደብሊውጌታችን፣ ከዛ ይቀጥላል። በሚቀጥልበት ጊዜ ቀደም ሲል ያወረዳቸውን ፋይሎች ኦቨርራይድ እንዳያደርጋቸው ካቆመበት እንዲቀጥል የምንነግርበት ኦፕሽን ነው። ቀጥለን ፔጅ ሪኩዊዚትስ ማለት ከዌብሳይቱ ጋር ከእያንዳንዱ ፔጅ ጋር ተያይዘው ሊንኮች ካሉ እነዛን ሊንኮች አያይዞ ዳውንሎድ እንዲያደርጋቸው ማለት ነው። ለምሳሌ አንድ ፔጅ አባውት ፔጁ ወደ ሌላ ሊንክ ናቪጌት የሚያደርግ ከሆነ ያንን ሊንክ ዳውንሎድ ያደርግልናል ማለት ነው። ተከታዩ ኦፕሽን የሚሆነው ኮንቨርት ሊንክስ ይሆናል። ኮንቨርት ሊንክስ የሚለው ኦፕሽን የሚያደርገው ምንድን ነው? ኔትወርኩ ላይ በዩአርኤል ከሆነ የሚጠራው በዶሜን ኔም አያይዞ ከሆነ የሚጠራው ወይንም አብሶሉት ፓዝ ይዞ ከሆነ የሚጠራው ኮንቴንቶችን ለምሳሌ ጃቫስክሪፕት ሊሆን ይችላል፣ ኢሜጅ ሊሆን ይችላል። በአብሶሉት ፓዝ ከሆነ የሚጠራው ሊንኩን ወደ ሎካል ሊንክ ይቀይረዋል። ያ ማለት እያንዳንዱ ኤሌመንት ከሎካል ኮምፒውተራችን ላይ ሪትሪቭ እንዲደረጉ ያደርጋቸዋል ማለት። ተከታዩ ኦፕሽን የሚሆነው ሪስትሪክት ፋይል ኔምስ ነው። ሪስትሪክት ፋይል ኔምስ የምንለው ፋይል ኔሞችን በሊኒክስ ላይ ስንጠቀማቸውና በዊንዶውስ ላይ ስንጠቀማቸው ይለያያሉ። ሊኒክስ ላይ ኬስ ሴንሲቲቭ ናቸው። ዊንዶውስ ላይ ስንመጣ ኬስ ሴንሲቲቭ አይደሉም። ስለዚህ ሪኔም ያደርጋቸዋል ማለት ነው። ፕሮፐር ኔሚንግ እንዲኖራቸው ያደርጋል። ሶ ዳት በዚህ ሰዓት የምጠቀመው ዊንዶውስ ነው። ዊንዶውስ ብዬ ሰጠዋለሁ። ተከታዩ ኦፕሽን የሚሆነው ዶሜንስ ነው። ዶሜንስ ላይ ስንመጣ ምንድን ነው ከዌብሳይቱ ላይ ያሉ ኮንቴንቶች ከሌላ ኤክስተርናል ሳይት ላይ ሪትሪቭ ተደርገው የሚመጡ ኮንቴንቶች ሊኖሩ ይችላሉ። ለምሳሌ ኤክስተርናል ሳይት ሪፈር አድርገን የዛን ሳይት ጃቫስክሪፕት ሪትሪቭ አድርገን ሊሆን ይችላል ዌብሳይቱ የተሰራው። ስለዚህ እንደዚህ አይነት ሊንኮች ካሉ እነሱን ኢንክሉድ አታድርጋቸው። የምፈልገው በዚህ ዌብሳይት ላይ ብቻ በዚህ ዶሜን ስር ያሉትን ኮንቴንቶች ብቻ ዳውንሎድ እንዲያደርግልኝ ነው የምፈልገው። ይሄንን ኮፒ አድርጋለሁ፣ እዚህ ጋር እመጣለሁ፣ ፔስት አድርገዋለሁ። ዶሜንስን ሰጠሁትኝ ማለት ነው። ከዛ ባሻገር አሁን ካለውበት ዳይሬክተሪ ይሄውን ዩአርኤሉ ካለበት ዳይሬክተሪ በላይ ያለ ፓረንት ኮንቴንት ካለው እሱን ማውረድ የለበትም። ኖ ፓረንት እንለዋለን።
ኖ ፓረንት እንለዋለን ማለት ነው። ስለዚህ ከዚህ አሁን ከምሰጠው ዶሜን ዩአርኤል በላይ ያሉ ኮንቴንቶችን አያወርድም፣ ግን ወደ ታች ያሉትን ቻይልዶችን በሙሉ ኮንቴንቶቹን ያወርድልናል ማለት ነው። እዚህ ጋር እንመጣለን፣ ሴሌክት እናደርጋለን፣ ዩአርኤሉን ኮፒ እናደርጋለን፣ ኡቡንቱአችን ላይ መተን ፔስት እናደርገዋለን። እንደምትመለከቱት ፎልደሩ የዌብሳይቱን ኮንቴንት አልያዘም። ልክ ይሄንን ኤክሲኪዩት በምናደርግበት ጊዜ ፎልደሩን ክሬት ያደርግና እያንዳንዱን ኤሌመንት ዳውንሎድ ማድረግ ይጀምራል ማለት ነው። እንደምትመለከቱት ሁሉንም ኤሌመንት ከዌብሳይቱ ላይ ሀክ እያደረገ እያወረደው ነው ማለት ነው። ዳውንሎድ አድርጎ ጨርሶልናል። ስለዚህ እንደምትመለከቱት እዚህ ጋር ሁሉም ኤሌመንቶች ዳውንሎድ ሆነዋል። ሲኤስኤስንም ካያችሁት ዳውንሎድ ሆኗል። ጃቫስክሪፕቱንም ኢሜጁንም ብናያቸው ዳውንሎድ ሆነዋል። እንደምታዩት አብዛኞቹ ኤሌመንቶች ዳውንሎድ ሆነዋል። ስለዚህ ይህንን ኢንዴክስ ፋይል ቀጥታ እንከፍተዋለን። ስንከፍተው ዩአርኤሉን ካያችሁት ሲ ዋምፕ ዳይሬክተሪ ላይ መጥቶ የዶክመንቱን ዳይሬክተሪ ነው ይጠራለን። ስለዚህ ዌብሳይቱ እንደምትመለከቱት አንድም ኤሌመንት ሳይቀር ከዌብሳይቱ ላይ አንድ አይነት ሆኖ መጥቷል ማለት ነው። እንደምትመለከቱት እዚህ ዌብሳይት ላይ ፎርሙን ሰብሚት ሳደርገው ጃቫስክሪፕት ቫሊዴሽኖች አሉት። እዚህ ሎካል ላይም ስንመጣ ጃቫስክሪፕት ቫሊዴሽኑ ይሰራል ማለት ነው። ስለዚህ አንድን ዌብሳይት አይተን ከወደድ ነው ዳውንሎድ አድርገን ከስተማይዝ ለማድረግ ከፈለግን wget ኮማንድን በመጠቀም ሊነክስ ኦፕሬቲንግ ሲስተም ካለን ወይንም ፌዶራ ወይም ኡቡንቱ ኦፕሬቲንግ ሲስተሞች ካሉን ዴቢያን ፋሚሊ ካለን እነሱን ኦፕሬቲንግ ሲስተሞች ተጠቅመን wget የምትባለውን ቱል በመጠቀም ዌብሳይቱን ሙሉ ለሙሉ ዳውንሎድ አድርገን ከስተማይዝ አድርገን መጠቀም እንችላለን ማለት ነው። ስለተከታተላችሁን እናመሰግናለን። ቪዲዮውን ከወደዳችሁት ላይክ አድርጉ። ለቻናላችን የተለያዩ እንደዚህ ሶፍትዌር ላይ ሄልፖችን ፖስት ስለምናደርግ ደስተኛ ከሆናችሁ ሰብስክራይብ አድርጉ። ፖስት በምናደርግ ጊዜ መልእክት ይደርሳችኋል። ስለተከታተላችሁን እናመሰግናለን። መልካም ጊዜ